تقراي كبلو اي خلو تغيرو خزويرو تاينيرو ونا تنخونا نابلو عدي عدي تاريخ عداي ايمي عند خلوي قريب الله قزا عداي تنتبار خلو قرمان تاكو علي في بيلي عوراني سراتر سفنشتو አሁን ፍንጭት ነው ሰው ወላቃ ነው ይላል ሶስት ጥርስ ነው የወለቀው ያን ያክል እንትን አለ ብዙ አለ እና እኔ እኮ በረት ውስጥ ነው የተወለድኩት ከብቶች ነበሩን እኔ እኮ በረት ውስጥ ነው የተወለድኩት ከብቶች ነበሩን ይያለ ያወራል እዛ እና ከገጠር የመጣ ልጅ አለ ጫማ የሚጠርግ በር ላይ እዛ ጁስ ቤት በር ላይ ቁጭ ብሎ የሚጠርግ አይገርማ እድለኛ ነህ ከቤት አጠገብ ነው የተወለድከው ስንቱ ማሳ ውስጥ ተወልዶ እና እንደነገርኩ የሙዚየም ካንዲ ሻመት በላይ ያስቆጠሩ ትላልቅ ቅርሶችን ይዟል ለምሳሌ ይሄ ቆጠራል ይሄ በ1972 አካባቢ የነበረ የናይጄሪያ ጠንቋይ ነውና እዚህ ኢትዮጵያ ለመጎብኘት መጥቶ ሃንግ ሰርተውት መንገድ ላይ አግኝተነው በመድሃኒት አደንዝዘን እዚህ ቅርስ አድርገን አስቀምጠናል እንዲሁም በተለያዩ ቦታዎች ምን ተንከሳከሰ ያማልኝ ትሽንቀጥል ለማንኛውም እዛ ጋር መተው ቅርስ ደግሞ ሳቂተው ሚዳቁ ይባላል በልጅነቱ ግራዋ በጣም ይቅም ስለነበረ እንደዚህ ፍንጭት ሆኖ ቀር ነጅራኛ ይወል ሰው ይሄ ሞተ ቅርስ ነው ስለዚህ ሱ ወደሚቀጥለው ስንሄድ እዛ ጋር ይሁን ደም በስማም በቃውን ደላላ ሁን ካንተ አረ በለው እኔ ማመን ያቃተኝ አሁን እንግዲህ ምን ይደረግ ድልዬ እንደዚህ ነው እንጂ ቆይ አንዴስ ሄሎ ካርባሶስ አይሁንም በተነገረው ዋጋ በለው በለው እና ድልዬ አራሪፍ ነው ብሩክን አወቀው ብሩክ አብረን ስንሄድ የሆነ ጊዜ ወደቀው ማለት ነው አንቺ ሱ የወደቀበት ቦታ እኮ አይን ቦታ ነው አይን 1.4 ራሱ አይሸጥም በጣም አሪፍ ቦታ በቃ አሪፍ አሪፍ ዲያራ ስለ ብሩክ ያወራው ነው ሻሪፍ በቃ እና አስተዋወስከው ከስልሳ ከ98 ከስልሳ እሺ በስማ በዚህ ያያዝማ እኛንም ቸጠናለ አው በቃ ማችለው ነገር የለም መልክ ብዙም የላትም ግን አው ማችለው ነገር የለም አንቺ ጅራት ሻሻ አው ምን ነው እሺ ማዘር በቃ እጃት መጣለው ተያዥኝ ይሆናለው አትጨናነቅ እሺ ማዘር እሺ ስራ ገኘውልሽ በእኛ ጊዜ የሙዚቃ ቪዲዮ በአይና አፋር ሙድ ነበር የሚሰራው ዛሬ 10 ምናምን ወዛዝርት ሊሞዚን ውስጥ አንዱን ጎረምሳ ከበው ሲደንሱ ያለው መብታቸው እንደሆነ ባምንም በዘፋኙ ላይ ተሰማኝን ቅናት የቀላቀለበት ንዴት መደበቅ አልቻልኩም እኔ እዚህ ተኮራምቼ ተቀምጬ የሰው ሀገር ብርድ እየጠጣው እንዴት ዋናው ሰባ ሰገጥ ጨረቃ በመሳሰሉ ኮረዶች ይከበባል በእውነት ፌር አይደለም በእውነት የድሮ ዘፈን ይምጣብኝ የድሮ ዘፈን እኮ የሆነ ቬጂተሪያን ቃና ነበር በጊዜው ያልተዘመረለት የዱር ፍሬ የለም የሾላ ፍሬ እንኳን እንኳን ብርቱካን ሸንኮራ ፓፓየነሽ የሚል ሁሉ ዘፈን ነበር የተቀጠፈ ሎሚ ተበላት ፍርንጎ ከሸጋ ልጅ መንደር በስሎ ተንጀርግጎ የምትሏን የነዋይ ግጥምን ማን ይረሳል ምን ዋጋል ከለታት አንድ ቀን ታደሰ አለሙ የሚባል ዘፈን ተነስቶ ያማርኛን ዘፈን ስጋ በስጋ አደረገው ምን ነው ቆየህ እኮ በእናትህ አቤት እኮ ሆኜ አቤላ ማስተካስቲ ማስተካስቲ ውይ የምትጠረሰው ሌለ ከመጨረሻው ካለሽ ግን አይ ችግር የለም ከመጨረሻው ምንድነው እቺ ቆሻሻ ባክ እስኪ እሱ ጋር አይ ተውት ጋር አቤላ ዝርዝር ይኖርሻል ውይ ዝርዝር ምንም የለም ስማም ፀሐይ መሰለህ ውይ ፀሐይ ስማም ዝርዝር ፈለጋ አልዞር የለም ማረ የለም የተስክረም 10 ብር አስር ነው ያለው 10 ብር ነው በቃ እሺ ይከፍላል በበጎነት ነገን ጋራ እኔ ማለት ሰሞኑ enjoy yourself baby ሚሎ ዘፈን አለ enjoy your night ያለኝ መሰለኝ በጣም የደበረኝ Hey y'all, come look at this. Yummy nod, yummy nod, really interrupt. So my wife.
የት ማለት እጉጉቶ ገና ሳይ ያጥወለውለኛል እግር ብላ አረኔ ዊ እጅ ሰጠው አይ ዘመድ ማጣት አይ ዘመድ ማጣት ድንድች ፊት ጥቅል ጎመን አቋ አረኔ ዊ ነፍስ ሰጠው አረኔ ዊ ሁሉ ሰጠው ይሄ እንደው ቀርተ ራስ ብታዳምጠው ነው የሚሻለው አግሪና ረሳም ብለህ ዘፍነህ አንድ ትራፊክ ዳምን አጋጠመ ከአሜሪካ እንደመጣው አሜሪካ ሜሪላንድ መንጃ ፍቃድ ነው ያለኝ በዋን ወይ ተማርገ ሲሄድ ሽካናፋልን ትራፊክ ትራፊክ አው ዛጋ አቁም አለኝ ተነገኩና ወደ ቀኝ ይጂቆ መንጃ ፍቃድ አለኝ መንጃ ፍቃዴን አወጣውና ሰጠው አየና ነው አይደበበ እንዴ አንተ አው ትንሽ ለወጥበት ብየበታለ ወጣት ነገር ነው ወይ ደበበ በዋን ወይ ኮኖ እየነዳ ያለው አለኝ እንዴ እኔ ድሮ ይሄ ዋን ወይ ሆኖ አይደለም ማቀው አገሩ ለዋውጣችሁ ራስ ተረሳኝ እኮ አገሩ ለተዋውጣችሁ ምን ይብየስለው አገሬን አረሳም አላልከም yes prank call ይላል መተናሽ hello አቤት hello ተናስተልኝ ነገታ ተናስተልኝ እግዚአብሔር ይመስገን ማን ልበል ወደ ሽንት ቤቱን እየሰራው ያለ እዚህ ከስር 5 ሜትር ከ6 ሳንቲ ላይ ስደርስ ሬሳ አገኘው 5 ሜትር ከ6 መንፈስ ቅዱስ እሺ መንፈስ ይወጋ አሁን ይወል ሬሳውን እንዴት ላርገው ይጆል ይሄድ ወይስ እዚህ ይቀመጥ አላበናተ ዘው ስትፈልጉ ተጋፍታችሁ አብራችሁ ኑሩ በጌታ በኢየሱስ ምንድነው እቺ ሁለተኛ በዚህ ስልክ እንዳደውል ሄሎ ካርተር አረፈኩ ማን ተውያልኩት ምን ሆኖ ሞተ ቆይ ለመታከሚያ 50 ሺህ ብር ጎሎት ነው አሉ አንተንም ጠይቆ ነበር አይደል ምን አለ 10 ሺህ ብር እንኳን ብታበድረው እኔ እንደሚሞት መቻወኩ በቃ ለክሶ ቤት እንገናኝ አሁን ምን ብዬ ነው ማለክሰው? አልሰማው ብል ደሞ ሰምቼ ነው የመጣሁት። ለኔ አርገው ብል ደሞ ለኔ ቢያርገውስ? ገና ይርባ እንጀራ እንኳን ሳልበላለ ሞት አልሞት። ሳተሰናበታይ ብል ደሞ ምን ብሎ ይሰናበተኛል? ነገ ልሞት ነው እርምህን አውጣ ብሎ ሊሰናበተኝ ነው? አይሰናበተኝ። ማሽታያካኝ ብል ደሞ ካንዴ ሙለ 3 ይጠይቆኛል 10 ሺህ ብር እንኳን አበድረኝ ብሎ 50 ሺህ ብር ምን አላት ብል ደሞ ምንም ከሌላ ሰጠኝ ይሉኛል አሁን ምን ብዬ ነው ማለክሰው ምን አለ ለኔ ብለህ ባትሞት ካርተረ አጣ ማታውቃለህ አታይልኝ አሊያዝ ኢምናነገምና ቢያሻከነ ጉዲያ ቢያሻከነ ጉዲያ እርምነው ማፍከሩም ገላከኛ ወዲያ ገላከኛ ወዲያ ብጠራ ሰማይ አገር ሀቀና አገር ሀቀና ፈጥነ በባቡሩ በሰጋሩ ናና ቶሎ ናናናና